كيسوس لدت كهندشي هندما توصل سامت بفيت بدأو بابلون فداني تبالج كتمان برج تالاكو اشتار ہوئی انچی ناتاچن اننا املاکاچن ہوئی انچی آزانی اننا بسعت ہوئی انچی علملم اننا الیدت املاک ہوئی بزیچ سگات بیازات اننا تلبست دستان اس گبی لجوانم مادنی اللات لو دفیتی املکوت بوتاشن بست اوتا اننا بلاک اسلت اندم تاشبرک او کال تگبال شالج لكن أشتار لجيشن دايمو تندت تبقى لش تأيي كيل شالو لما نين تقبلان يالج سيلات شم مدرسة اللبش هيدو لجو تشاچو ياشتار تنكباكا بينا تكتا اندونو عدرقاتشو أسادقاتشو اني انشين ميازاني تو أشتارن بلسقنا النازازالو تلاكو أشتار تنور اللن تلاك مسقانا مسقن شالو لجي بمتافاف لين أبر كن انشي ودهيوة تندمي اللي سادر رقشو تلاكو أشتار تلاك واشتر لجين اندت تتقبكي وطيك شالو ينام لجين دزيه لجين دميدن ترتر يلو اشتر ازاني نا چهام لك لنام لمنا ملس اندم تستان اعتر اعتر يا قدنو ملس تستان عالج بلن قدر حزبوچوی من نکتوچو نو نانت ملاک تسگدولت نبی زروچ ناچو راساچو بهجاچو سرراچو طاوت فیت گنباراچون تدفالاچو گوز قزقازا یمایینقساقس لهونه طاوت ستاگوبددو ملکتاچوالو گن نانت اللهن بتگسونا بتتازازو نورو ننیه نگروچ هولو لنانت یاگوبددالو بفطرت عالمو یالو نگروچ هولو یتازازواچو ناب ننیهن متی نگروچ کراسه یافلک تناگرال یالا انداچ مکنیات امالکتوچاچینن تدافرال توکسال انی کدمه نفسیال ناگرم انه هونی کا الله ود نانت تلاکو ملکتنیا نی نگه گریم که الله مسحاف استنو. آن مسحاف ویهنو. بعد اتچن به نبی ابراهیم لایت وردو ملکو تایو مسحافیهنو. نی بعد اتی به ابراهیم منت لاین. دست وچت رین هست گابارلو. یه نن مسحاف است مرتشو. نه دفع کاریال هون. یه ملکو تای مسحاف. مالک تو چاچن اند تامونی نند تاک ایلی فکر دل. نه علی سد باچوم. علی سالگ. نه یه تایک قاتچونو. بالا وقت کونا چوم علی سد. یه مات تو کونا چودگمو. لونت جی مست هر لب باچو. لما ملكي أبو تاوتش جعلو تيرينغاية تاوتات ناتشو نانتن ياسكنوت ويس نانتن ناتشو نرسوني سرراتشوت تاوتاتوچو ناتشو نانتن يمي قطات تروت ويس نانتن ناتشو تقوى داريوش نرسو ناتشو نانتن يمي عزواتشو ويس نانتن ناتشو عزارو انتن دم التلو عشتار من اما اينا تشلو تان نابلهات باينورات نورو لجينا التادن اللي نيم ناب اوناتو نو يهنن اي تانا يتانا اقارو تككلا نيا نگرنو لجيب عشتار بركت انديت اندت شالو براسي عينا يتشالو لجي فين ادانا تشو عشتار ساتوهن لكسوشن لما عشان النات الرشين يسمعوا سامي النواقي فدارشنو أنتيك الله بشاكر ودع الله كالب التوادكيم كرسول الله ردات هنا قزان بتايكيم رسوغن يباروتشنو نيتا هلو نواقي سلوهن بازنة تنا بچارنة تشفنش أنتي تاوتوان عشتارن يمي ملك كتاين علش قناع يتاش تهكلن يادان يهنون الله نماستوالن ديتا داك كتات
ያቁን ንግግር እንድምታና ፍላጎቱ አማልክቶቻችሁን እንድትጥሉ ከዚያም የሱን አምላክ ሌላ ሳትተክሉ በብቸኝነት እንድታመልኩ ነው አይደል እንዴ ያቁ እኛ ከነዚህ አማልክት ጥቅም አላገኘንም ያንተም አምላክ ምንም አላደረገልንም እኔ የበላይ የላቀውና ብቸኛ ወደ ሆነው አላህ አምልኮት ነው የምጠራችሁ ያ ፍጥረት ዓለሙንና ውስጡ ያለውን ሁሉ የፈጠረ ያንተ አምላክ ከተቀሩት አማልክት የተሻለ መሆኑን እንዴት እናውቃለን ያንተ አምላክ ልክ እንዳስታሪ አምልኮት ቦታ አማልክቶች የሆነ ቢሆንስ ምን እናውቃለን ወርቅና ብርንም ከመሰብሰብ ውጪ ሌላ ጥቅም እንደሌላቸው ቢሆን ምን እናውቃለን እናንተ ሁላችሁም የምትተዳደሩ የበግ መንጋዎችን በመጠበቅ እንደሆነ ታውቃላችሁ የኔ የምለው የለኝ ወይስ እንዲህ ባለው ጥሬ ገንዘብና ወሮታን በጠይቃችሁ ይመስላችኋል ወይስ የበግ መንጋዎችን ከመጠበቅ ባሻገር ሌላ ስራ ውስጥ ግብቻ አይታችሁኛል ጋሁን በኋላ በጠይቀንስ ምን እናውቃለን አንተ ስልጣን የሌለህ ሰው ነህ እንጂ አንተም ጠንቋዮቹም አንድ ናችሁ ምንም አትለያዩ ሁላችሁም ተመሳሰላላችሁ ሰውን ማስተዳደር መች ሆነላችሁ ወዳችሁን ከመላችሁ በኋላ እንደገና ዲናርና ዲርሃም ማጠራቀም ነው አላማችሁ አትወቀስም በርግጥ ከበሽታውን ከበካቤ የሚያደርግለት ወገን አጥቶ ልጅህን በሞት አጣል ጠንቋዩትም ጣውቲቱ አሽታር ማላገዙም ባማለክቱ ሁሉ ላይ ተቃውሞ ሆነ በትገልጻት ተወቀሰም ከዚህ ደካማ ጣውት ከሆነች አሽታር ምንም ጉዳይ የለኝም ንግግር የሚመለከተው ያ የማይታየው ነው አምላክህን ነው እነኚህ ጉዝ አማልክትንማ ሰልችተናል አሁን ደግሞ አዲስ አምላክ የምንቀበልበት ትግስት የለም ያ ማለክ ስፍራ ተባቂዎች መጥተዋል በዚህ በኩል ነው ይሄ ታኑ ያዙት ሸሽቶ እንዳያመልጣችሁ እባካችሁ ተውት ከጃችሁ ቢያመልጦ ይየውላችሁ እባካችሁ አታሰቃዩት አንተ ባለ ስልጣኑ የልባና ማስባት ሆን ኖሮ እንዴት አድርጌ እንደምቀጣት አይ ነበር እኔ አንተንም ያምልኮት ቦታውንም ተባቂዎች አልፈራም ከዚህ ሂዱ ያዕቆብን ፍልስፍናና ከንቱ ንግግር መስማት ይብቃችሁ ተበተኑ ያዕቆብ ከንቱ ንግግር በከተማችን በፈዳል ላይ ድርቅና ችግር እንዳመጣ አትመለከቱም እውነቱን ነው በሉ ተበተኑ ያምላኪቱ ያሽታር ቁጣ ሳይወርድብን በፊት እንበተን በሉ ቀጥሉ ተበተኑ ዝናብ በቅርቡ የማይዘንብ ከሆነ የከተማይቱ ነዋሪዎች ማለቃት አላህ በዚህ ከተማ ላይ አስቸኳይ ዝናብ እንዲያወርድ ማጸነዋለሁ አባቴ እዛ ምን እየተካሄደ ነው ይህች የፈዳን ነዋሪዎች ዘንድ የቆየች ልምድ ነች ያ ማልክታቸውን ያሽታረን ጣላቶች ያቃጥሏቸዋል በወንጭፍ አድርገው ሰዓት ውስጥ ይጥሏቸዋል ቁጤን የሚቀጥ እባክህ ማሩ አንተ አለቀ እባክህ ማሩ እባክህ ተለመኔ ተውኝ ዞር በሉልኝ በምን ጉዳይ ነው የምቀጠው ምንም ወንጀል አልፈጸምኩም ተው መንጋዎቹን ጠብቅ መርዳት የምችለውን ያህል ሞክር ሂዱልኝ ተውኝ እባካችሁ ምህረት አድርጉልኝ ምንም ወንጀል አልፈጸምኩም ተው የባለ ስልጣኑ የለማን የህት ልጅ ያቁም መጣ እባካችሁን ታለቀ ይቅር በለን ባለቤቴ ምንም ወንጀል አልፈጸመም እናንተ የፈዳን ነዋሪዎች ሆይ እባካችሁ ድረሱልኝ እኔ ንጹህ ሰው ነኝ እኔ የምከታበት ምንም ወንጀል የለኝም በፍጹም
እኔ ንጹህ ነኝ ወንጀል አልሰራሁ እናንተ የፈዳን ከተማ ነዋሪዎች ወይ አባካቹ እናንተ የፈዳን ነዋሪዎች ወይ ወንጀል አልሰራሁ ወንጀል ተጠርጣሪው ፋሪስ ካምላኪቱ ካሽታር ጥላቶች አንዱ ነው አምላካችን አሽታርን ድንጋይ ሲል ተሳድቧል ደካማና ለአምልኮት ብቁ ያልሆነች ነች ሲልም ሰየማታ ስለዚህም በፈዳን ከተማ ኗሪዎች የቀድሞ ለምድ መሰረት ቦንጭፍ ተደርጎ ወደ ሰዓት መወርወር አለበት ይህ በታላቁ አምላካችን አሽታር ላይ የሚዳፈሩ ሰዎችን ሁሉ መግጫ ታውኝ ለቀቁኝ ታውኝ ለቀቁኝ በምን ጉዳይ ነው የምከተው መብቴን ጠየቅኩ እንጂ ሌላ አላደረኩም እናንተ የፈዳን ሰዎች ወይ እናንተ እዚህ ከተማ ነዋሪዎች ወይ እባካችሁ ዘኑልኝ እንዴት ያለ አሳዛኝ ነህ እኔ ንጹህ ነኝ ወንጀል የለብኝም እዘኑልኝ እዘኑልኝ የዚህ ከተማ ተወላጆች እዘኑልኝ ወንጀል የምንድነው በምን ጉዳይ ነው በእሳት የምቃጠለው ምንም ወንጀል አልፈጸምም እባክህ አንተ ታላቅ ሰው ዘኑልኝ እባክህ ዘኑልኝ እባክህ ተነመኝ ምንም ወንጀል አልፈጸመ እባካችሁ ባለቤቴ እኔ ንጹህ ነኝ ወንጀል የለብኝም ምንም የማይጠቅምህን ዋይታቁም አማራጩ ወይ የደምህን ዋጋ መክፈል ነው አልበለዚያ ግን በእሳት ልትለበለ ባለቤቴን በእሳት አጠቃጥሉት እባካችሁ አጠቃጥሉት እናንተ የፈዳን ከተማ ነዋሪዎች ወይ እባካችሁ ዘኑልኝ የደሙ ዋጋ ስንት ነው? እኔ ከፍልለት። አንተ የደሙን ዋጋ ትከፍላለህ? እሱም ይሄ ለርሱ አይገባም። ራሱ ካሽታር ጠላቶች መሐከል ነው። አንተ ራስህ ያማልክቱ ጠላት ስለሆንክ የደሙን ዋጋ ልትከፍል ይገባል። ታዲያ እንደዛ ከሆነ ለምን እኔን አትይዙኝ? እኛ እንዲህ ያለውን ቅጣት ከአያት ቅድማያት የወረስን ሰዎች ነን። አያቴ ኢብራሂም በንጉሱ በንምሩት ትእዛዝ በተቀጣጠለች እሳት ውስጥ ወሩ። የዚያ ባለሥልጣን አማች ባትሆን ኖሮ ከዓመታት በፊት ትታሰር ነበር። የለባን አማችና የእህቱ ልጅ ነህ። እነኛ ወደ ባለሥልጣናት ቅርብ የሆኑ ሰዎች አማልክቶቻቸውን እየሰደቡ ነፃ ይሆናሉ ማለትህ ነው? ያዙትና አያቱ እሳት ውስጥ እንደተወረወረው እሱንም ወር አውኝ ለቀቁኝ ሄዱልኝ ራቁኝ በያለው ሰዎች ሆይ ምንድነው የተካሄደ ያለው ሰውየውን ተውት የተፈረደበትንም ለቀቁት ፋሪስ እንደሆነ መቀጣት አለበት ያዕቆብ እንደሚለው የደሙን ዋጋ ይከፍላል ለታቃጥዩ አይገባም እንዳትለቁት ያዕቆብ የፋሪስ እኔ ደሞ ዋጋ 500 ዲናር ልትከፍል ይገባሃል ይህ ችግር የለውም ገንዘቡን ከፍላለሁ አጎቴ ለባህንን አላህ ይጠብቅልኝ እስከ መቼ ድረስ ነው ባጠፋ ቁጥር አንተን የምጠብቀው? ምስጋና ያንተ ነው ጌቴ በጣም እናመሰግናለን አመሰግናለሁ የከፈልክልኝ የደሞ ዋጋ እስከምመለስ ድረስ አንተ ዘንድ በአገልጋይነት ተሰራለሁ
ባለቤቴ ፋሪስን አዳንክልኝ ከሞት አዳንከ ባሉ እንደሄድ ያሽታረሳት የባቢሎንን ሰዎችና የፈዳንን ነዋሪዎች ከመቃጠል አልተወገደች። በይሰደውምና አብሮት ባሉት ላይ ሰላም ተውረ ለበግ ጠባቂው ያዕቆብ ሰላምታ ይድረሰው። አመሰግናለሁ። ወደ አሽታር ማብለኪያ ስጦታ ይዛችሁ አያችኋለሁ። አማልክቱም ማስደሰት አለብን። አለበለዚያ በዚህ አመት ዝናብ አይገኝም። ከአማልክቱ ይልቅ አንተና ቤተሰቦችህ የተመረ የሚያስፈልጋችሁ አይመስልም? እንዲህ ይያሉ አማልክቱን እየናቁ ንዴታቸውን የሚከሰክሱ ሰዎች አሉ። እኛ ደሆች ደግሞ የነርሱን ወንጀል ዋጋን ከፍ ዝናብ በእንደኚህ ከድንጋይ የተሰሩና ጉዝ በሆኑ አማልክት ፍላጎት ነው የሚወርደው ብለ ታስባለ? እንዲህ ያሉ ከንቱ አባባሎችህ ናቸው ያማልክቱን ቁጣ ቀስቅሰው በሰማይ ላይ ደመናን ያጠፉት። አማልክቱን ከመዋረድ ብትቆጠብ ይሻላል ያቆ። ሃያሉን አላህ ማምለክታችሁ ለነኚህ ደካማና ጉዝ ለሆኑ ታማልክት ታጎበድላላችሁ። እናንተ ራሳችሁን በዳዮች ናችሁ። የነፍሳችሁን ድርቀት ከአላህ ዘንድ በሚወርደው በጣፋጩ የኢማን ውሃ ለምን አታጥሙትም? አንቺ ታላቁ አሽታር ሆይ፣ አንቺ የልማት አምላክ ሆይ፣ ያምኩት ስፍራሽን የጠላቶችሽን ደም በማቃጠል አጸደዋለሁ። በዚህም ከሀገራችን ድርቅንና ችግርን ታርቂልናለሽ ብለን በፈዳን ነዋሪዎች ላይ የዝናብሽን አውርጅ። አንቺ ታላቁ አሽታር፣ ያምኩ ቦታሽን በጠላቶችሽ ደም አጸደዋለሁ። በርህራሄሽ ከሀገራችን ድርቅን ታርቂልን ዘንድ የዝናብሽን እንድታወርጅልን ስንል ይህን እንፈጽማለን። አለቃዬ፣ ቤት አምልኮሽን በጠላቶችሽ ደም አጸደዋለሁ። ይኸው በአምልኮ ቦታችን ፊት ለፊት እየተራመደ ነው። ከእኛ ድርቅንና ችግርን እንድታርቂልን ስንል ይህኑ ነገሮችን ሲናገር ነበር። ነገር ግን በሚገባ አላዳመጥኩትም። ቤት አምልኮሽን በጠላቶችሽ ደም አጸደዋለሁ። ያዕቆብ እንዲህ ካለ ንግግሩ አይቆጠብም። ከእኛ ድርቅንና ችግርን እንድታርቂልን ስንል እንፈጽማለን። ከአማልክቱ እርግማን ይወርድበታል ብዬ አስባለሁ። እርሱም በተመለከተ ምን ማድረግ አለብን? ላባንን ወደዚህ አስጠራው። የተቀረውን ጉዳይ ለኔ ተውልኝ። በፍጥነት ሄደ ባለ ስልጣኑ ላባንን አስጠራ። አለቃዬ፣ የአምልኮት ቦታ መሪው ለአስቸኳይ ጉዳይ አሁን እንድትመጣለት ይፈልጋል። ጉዳዩ አንገብጋቢ ነው ወይንስ እያዘዘኝ? በቃችሁ፣ ተቆጠቡ። ለሁለተኛ ጊዜ ብትሰርቅ እዚያ አምልኮት ቦታ ወስጄ ነው የምገልህ። ጌታዬ፣ ሁለተኛ ደግሜ ላለመስረቅ ቃል እገባለሁ። እጁን ፍቱት። አንተ ደግሞ ና። ጉዳዩ ከረኛው ያዕቆብ ጋር የተያዘ ይመስለኛል።
ያዕቆብ የክፉ ሥራውን ወንጀል ራሱ ይሸከም። እኔ ከዚህ ጉዳይ የለኝም። ግን እኮ እርሱ በአማልክቱ ክብር ላይ ብዙ ነገሩን የሚናገረው። ያዕቆብን መጋፈጥ የመሪዎቹ ግዴታ ነው። እንደ ንግግሩ መልሱን ይስጡት። ይህንን ማድረግ ከተሳናቸው ደግሞ እኔን መረበሽ አይገባቸውም። የአማልክት አምላክ ታላቁ አሽታር በእኛ ላይ ተቆጥታብናለች። ድርቅ፣ ችግር እና ሞት የፈዳን ከተማ ነዋሪዎችን ሲፈጃቸው ይታየኛል። ትንሽ ጠብቁኝ፣ መምጣታችሁን ለመሪዎች ላስታውቅ። አለቃይ የአሽታርን ንዴት ቀሰቀሱ። የእሷን ማንነት እየካዱ እንዴት ትቀበላቸዋለች? ከእነርሱ መካከል ንዴቷን የቀሰቀሰው አንዱ ነው። ይህ አማልክቶቻችንን የሚያዋርደው አሁን በቅርቡ ይዋረዳል። አሽታር እርሱን ታረርሱን ለርሷ ቁርባን እንድናርግ ትፈልጋለች። ለባን፣ ለምንድነው ይሄን የህትህ ልጅ ከንግግሩ እንዲቆጠብ ማታደርገው? የረኛው እምነት ምን እንደሆነ የምታውቁት እናንተ ናችሁ። እኔ የሃይማኖት መሪ አይደለሁም። ያዕቆብ የሰራውን ወንጀል ራሱ ይሸከም። ግን እኮ እርሱ የህትህ ልጅና የልጅህ ባል ነው። የኔ ግዴታ ሰላምና መረጋጋትን መፍጠር ነው። የእህቴ ልጅ በሚያደርገው ድርጊት ተጠያቂ አይደለሁ። እንዲህ ካለው ንግግር ልትከለክለው ይገባል። በእርሱ ሰበብ የፈዳን ሁኔታ ክፉኛ ተረብሿል። አንተ ደግሞ ደህንነቷን መመለስ ይገባሃል። በቅርቡ ከተማችን ድርቅና ችግር ይፈጃታል። የችግሮች ሁሉ መንስኤ ደግሞ ይህ ያዕቆብ ተብዬው ነው። ያዕቆብ በራሱ ቄ ጸጋና የበግ መንጎች የበዙለት ሆኖ እንደገና ደግሞ የፈዳንን ከተማ ድርቅና ችግር ሰበብ ነው ተብሎ እንዴት ይታሰባል? ለአማልክቶቻችን ያለውን ክህደት በይፋ ስለሚናገር ነው። የባቢሎንን አምላክ መካዱ አዲስ ነገር አይደለም። ለምን እንዲህ ይባላል? ካሁን በፊት እምነቱን ይደብቅ ነበር። አሁን ግን በይፋ መናገር ጀምሯል። አሽታርን በቀን በይፋ በምስክሮች ፊት ለፊት መሳደብ ጀምሯል። ዝም እንዲህ ልታስገድደው ይገባል? ላስገድደው ይገባል? አሁን ግዴታ ነው። የባቢሎን መሪዎች በፈዳን ከተማ ላይ አንተ መሪ አድርገ የሾሙበት ዓላማ ዘንግተ ይሆን እንዴ? በፈዳን ከተማ ላይ ማን መሪ አድርጎ እንደ ሾመኝ ታውቃለህ። ስለዚህም አንድ ነገር ለማድረግ ከባቢሎን መሪዎች ዘንድ ትእዛዝ ሊደርሰኝ ይገባል። ከአንተም ሆነ ከአሽታር አምልኮ ቦታ ትእዛዝ ልቀበል አይገባም። ይህ ማለት የተፈጠረውንና ለወደፊት የሚፈጠረውን ነገር ለዋናው ለባቢሎን መሪ ብናሳውቅ አትቃወምም ማለት ነው። ይህንን በተመለከተ ያዕቆብን አናገረዋለሁ። ለያዕቆብ እንዲህ ስትል ንገረው፣ በእርሱ ሰበብ እኔንም ቤተሰቦችንም አንድ ችግር ያገኘን እንደሆን እርሱንም ቤተሰቦችንም ሁላቸውንም በእሳት እንደማቃጥላቸው ንገረው። ማን ነው ደግሞ ከአባትና እናቱ ቀድሞ በድፍረት የሚናገረው? የተኩላ አራት ትሆናለህ። አንተ ወጣት ምላስህን ጠብቃት። ለአሁኑ ይቅር ብያሃለሁ፣ ብትደግመው ግን ይቅርታ አይኖርህም። በአዝመራዬ ላይ አንድ ችግር ቢደርስብኝ ያዕቆብንም ቤተሰቦቹንም በሕይወት እንዲኖሩ አልተዋቸውም። እኔ ደግሞ ከዚህ ዓመት ዝናብ ተስፋዬን ቆርጫለሁ። የፈዳን ከተማ መሪ ሰው የሚጠይቅበት ጊዜ አግኝቶ ሁለት ሴት ልጆቹን ሊጠይቅ መጣ። ይገርማል። በከተማው ላይ ለደረሰው ችግር ሁሉ ተጠያቂዎቹ የአምልኮቱ ቦታ መሪዎቹ ናቸው ትያለሽ? ያዕቆብንም ነጻ ነው ትያለሽ? እርሱ ሲወርድ ሲዋረድ ስለመጣው የአሽታሪ አምልኮ ምን ይመለከተዋል? ስለ አያቱ እምነት ለሰዎች መናገር ከፈለገ ያንን ያድርግ፣ እኔንም ይንገር። ግን የሌሎችን እምነት ከማንቋሸሽ ይቆጠር። አባቴ ሆይ፣ የአባቱን የይስሐቅንና የአያቱን የኢብራሂምን እምነት ለሰዎች ለማድረስ ታዟል። ይህ ማለት ሁለታችሁም እንደሱ ሆናችኋል ማለት ነው። እኔ አሁን ካለሁበት ስልጣን ብወገድ ሁላችሁም ወደ በረሃ ነው የምትባረሩት። አንተ ደግሞ የፈዳን ከተማ ነዋሪዎችን ሰላም በመጠበቅ ኃላፊነት ተሰጥቶሃል። አንተም በስራህ ላይ መዝለቅ አለብህ፣ እርሱም ኃላፊነቱን መወጣት አለበት። የያዕቆብ አምላክ ኃይል ከሃይማኖት መሪዎቹ ኃይልና ብርታት የሰፋና የላቀ ነው። እኛም አንተም ከማንም በላይ የዓለማቱ ጌታ አላህን መፍራት አለብን።
አማልክቱን ልንፈራ ይገባናል። አንተም በስራህ ላይ መዝለቅ አብደት ይዟችኋል። ለምንድን ነው እኔ ሰላለውበት ቦታማ ተጨነቁት? ለመሆኑ የባቢሎን መሪ እዚህ አሽታር አምልኮ ቦታ ላይ የሚካሄደውን ነገር ቢያውቅ በኔና በርሱ መካከል ምን ሊፈጠር እንደሚችል ታውቃላችሁ? የቱ ልጅ አምልኮ ቦታን ሲያንቋሽሽ ዝም ይያለ ነው ይላል። የምወቀሰው ነኝ። እኔ ከያዕቆብ አምላክም ሆነ ከአምልኮት ቦታው ጣዖታት ምንም ጉዳይ የለኝም። እኔ ያልኩት ያለውት ነገር ያዕቆብ ጥሪ እኔን ከዚህ ከተማ ላይ ያለኝን ቦታ እንዳያሳጣኝ። ምንድነው ጉዳይ ወጤ? ራሂል ራሂል ምን ሆነሽ ነው ልጄ? ምንድነው ይሄ ጭንቀት? ይሄ የመውለጃ ጊዜ መቅረቡ ምልክት ነው። በይቶሎ በይና ዋላ ጃምጪ። ፋሪስ! አቤት አለቃዬ። ወደ ያዕቆብ ሂድና በፍጥነት ወደዚህ እንዲመጣ ንገረው። ፈረሴን ይዘህ ሂድ፣ እንዳትዘገይ። ረኞች የእንስሳት መሪዎች ሲሆኑ ነቢያቶች ደግሞ የሰዎች መሪዎች ናቸው። መላው ነቢያት ፍየል ጠባቂዎች እንደሆኑ ተረድተረ ያለው እኔ አላህ ነብይ እስራኤል ነኝ። ልጆቼን ወደ በረሃ ያመጣኋቸው አንድ ሰው ከርሱ በታች ላሉ ሰዎች እንዴት መሪ ሊሆን እንደሚችል እንዲማሩ ነው። እናንተ እስራኤል ልጆች ሆይ ምን ሆናችሁ ነው በመሐከላችሁ በጉልበትና በኃይል የምትሽቀዳደሙት? አላህ ሆይ እኔ እነርሱን በዚህ ጉዳይ ላይ እንዳላሳደግኳቸው አንተ መስክረ እኛ ማከል ጉልበተኛው የቤተሰብ መሪና የአባት ምስክር ይሆናል። ታናሱ በድግ በሉ። ሂድልኝ። በድግ በሉ። የኔ ምትክና የቤተሰቡ መሪ ከናንተ ማከል አላህን ፈሪውና ወደ አላህ በጣም ተወዳጁ ነው። ከናንተ ማከል ጉልበተኛውና ጠንካራው አይደለም። ኢብራሂም የአላህ ምልክተኛ ከሰዎች መሐከል መልካሙ እንጂ በጉልበት የበላዩ አልነበረም። ምን ተፈጠረ? በጎቹን ሰብስቧቸው። አባታችን ወዴት ነው የሚሄደው? አይመለከተም። የበግ መንጎቹን ሰብስቡና ወደ ከተማ እንመለስ። በአንድ ነገር አበስርሻለሁ፣ ራሂልና ልጇን ሰላም ሆኖ ማግኘትሻለሁ። ለራሂል ዱአ አድርጉላት። የእናንተ ጥሪ በፍጥነት መልስ ያገኛል። ለምን አንድ ነገር አታደርጉም?
አንዳቸው አምላኳን አሽታርን አስቆጥቷል። እኔ ሰዓት ይታየኛል፣ ደም ይታየኛል፣ ሞት ሁሉን ቦታ ሲያዳርስ ይታየኛል። የከዳት ሰዓት ከሃዲያንን ሁሉ ተቃጥላለች። ያ የአማልክቱን ክብር የነካ ሁሉ የተጻፈለትን ቅጣት ይቀምሳል። ባለቤቴ ራሂል በጥሩ ሁኔታ ላይ ነች? ምንም አትል። እባካችሁ አንድ ነገር አድርጉ። የራሂል ጉዳይ እየከፋ ነው። ተረጋጉ። አላህ ከኛ ጋር ነው። አላህ የጻፈልን ነገር እንጂ ሌላ አይመጣ። አያሌ ሴቶች በተደጋጋሚ ራሂል ይሽታር እርግማን ደርሶባት ነው የተፈተነችው እያሉ ነው። ችግር የለም። አሁንን ላይ ያለ የራሂልና የልጁ አምላክ ይሁን እሽተርና ጣውቶቹ አይሁኑ ማንኛው ኃያል እንደሆነ አሁንን ያለን። እስክመለስ ራሂልን ተንከባከቧት። ወዴት ይሄድክ ነው? እባክህ በዚህ ችግር ውስጥ ብቻችንን አትተወን። ከአምላክ ጋር የምትፈልገውን አድርግ። እኔ ግን እዚህ ምንም ሳላደርግ መቆም አልችልም። መድኃኒት ህክምና አለያም ሐኪም በማምጣት ላይ ማሰብ አለብን። እኔም ወደ ሐኪሙ እየሄድኩ ነው፣ ወደ ትክክለኛው ሐኪም። በፈዳን ነዋሪዎች ሁሉ መከራ እንደሆነ በቤተሰቦችም ላይ መከራ ሆነ ማለት ነው። ብላ አድርግ ይሁን ኢስድር ልጄን ማዳን ከቻለችልኝ ያዕቆብን ከፈዳን ከተማ ለማስወጣት ቃል ገባል። እዚያም አሽታርን ከርሱ ሴራ ጋር አጋላግላታል። በልቀጥ አፍሽን ዝጊ አንቺ ሴት። ለያዕቆብ እንዲህ በለው፣ አምላኩን ለምን እርዳታ አይጠይቀው? እንደሱ እንዲህ በመሰለ ፈተና ውስጥ ብሆን በፍጹም አምላኬን አረሳ። የላከኝ አለቃው ለባን ነው፣ ያዕቆብ አይደለም። ልጁን ልታጅኝለት ከቻልሽ ያዕቆብን ከፈዳን ከተማ ለማስወጣት ቃል ገብቷል። እንደኔ አስተሳሰብ ይህ አመቺ እድል ነው። የፈዳን ሰዎችም የአሽታርን ችሎታ እውነታነት እንዲያውቁ እንዲሁም የአሽታርን ማምለኪያ መሪ የኢስዳርን ችሎታ እንዲመሰክሩ አመቺ እድል ነው። የራሂል መዳን ለፈዳን ሰዎች በአሽታር ያላቸውን እምነት ያለ ጥርጥር ይጨምራል። ቦታውን በጌጣጌጥ ይሞላል። የራሂል መሞትም እንደዚሁ አይነት ውጤት ያስመዘግባል። ስለሆነም ተዋት፣ ትሙት። ይህ ታላቅ ነገር ነው። እንዲህማ ከሆነ ለሰዎች ይፋ አድርገሽ ተናገሪ። የራሂል ሞት በአሽታር የመካድ ውጤት ነው ብለሽ ተናገሪ። ይህ አንድ አምላክን በብቸኝነት የማምለክና በአሽታር ችሎታ የመሳለቅ ውጤት ነው ብለሽ ተናገሪ። ራሂል ከሞተች በኋላ በፈዳን ነዋሪዎች ላይ ዝናብ ቢወርድ ምንኛ ያማረ ነው።
ጭሱ አይጠቅማትም እንደውም ይገላታል ላባን እዚህ እንድትመጣና እንድትረብሸኝ ያደረገህ ምንድነው? ያዕቆብ አምሳያ የሌለው ሁሉን ቻይ የሆነ አምላክ አለኝ ይያለ ነው። ምንድነው የርሱ ለርዳታ የማይጠይቀው? የራይል ህይወት ባንቺ እጅ ነው። አክሽርጃ እኔ ያዕቆብ በዚህ ፍጥነት ከኢሽታር ርዳታ ይጠይቃል ብዬ አስቤም አላውቅም። ይሄ ከንቱ አስተሳሰብና ቅጥፈት ነው። እንዴ እንድታስብ ያደረገሽ ነገር ምንድነው? የባለቤትህንና የልጅህን ሞት ስትመለከት ይህ አስተሳሰብ ሁን መሆኑን ተረዳለህ። ሞትና ህይወት በአላህ እጅ ናቸው። በእስድርና ባሽታር እጅ አይደሉም። እስድር እንድትመጣ የፈለኩት እኔ ነኝ። ራሂል በከፋ ሁኔታ ላይ ነች። ራሂል ያምላኳን እርዳታ እንጂ ሌላ አትፈልግም። ሂጂልኝ ከቤቴ። ውጪልኝ። ቆያቆ አኔ ያናገርኩህ እንግዲያውስ የሁለት ወዳጆችን ውጤት በዛሬዋ ለሊታያለ ያሽታር ቁጣ ለመቼውም አይቆምም። ባለቤቴ ራሂል ባንቺ ልመና እንዳልመጣች ሁሉ ባንቺ እርግማንም አትሞት። እናንተ የፈዳን ነዋሪዎች ሆይ ይህ ሰው ለራሱም ሆነ ለእናንተ እዝነት የለውም። እንዲህ ያለው ክህደቱ በእናንተ ላይ ድርቅንና መከራን ያመጣል። እንደዚሁም ለሚስቱና ለልጁ ሞት ምክንያት ይሆናል። አሁኑኑ ሳይቆይ የኢስድርንና ያሽታርን ችሎታ ትመለከታለህ። መከራን ሁሉ ትመለከታለህ። ልጄ መጥፎ ነገር ቢገጥማት ወየውልህ።